የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። አሁን ቀጥታ ወደ አባታችን ወስዳችኋለሁ። መድረኩን ለሳቸውና ለመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ቆሞስ አባ ኃይለ ገብርኤል የዝህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። የትምህርታችን ርዕስ ሚካኤልና መላእክቱ ከዘንዶው ጋር ተዋጉ። ራእየ ዮሐንስ ምዕራፍ 12 ቁጥር 7 ሶስት ርዕሶች እናነሳለን በዚህ ጉዳይ ላይ። የመጀመሪያው ጠላታችን ማን ነው ንገሩኝ? ጠላታችን ሰባት ስሞች ተሰጥተውታል። አንደኛ ዲያብሎስ ይባላል። ሁለተኛ ሰይጣን። ሶስተኛው ደግሞ አጋንንት ይባላል። አራተኛው ስም ደግሞ ዘንዶ ይባላል። አምስተኛው እባብ ይባላል። ስድስተኛው አውሬ ይባላል። ሰባት ቀንድ ያለው አውሬ ይባላል። ራእየ ዮሐንስ ምዕራፍ 13 ተጽፏል ማለት ነው። አውሬ። ሰባተኛው ጠንቋይ ይባላል። እነኚህ የሰው ጠላት፣ የሰው መሰናክል፣ የሰው ከሳሾች ናቸው። እነዚህን ነው ቅዱስ ሚካኤል በሰማይ ጦርነት የገጠመው። ክብር ምስጋና ለመድኃኔዓለም ይሁን። ዛሬም እየተዋጋ ነው ያለው። ሰዎች ጠላታቸው ማን እንደሆነ እንዲያውቁ ኦሪት ዘፍጥረት ምዕራፍ 3 ነው የምናየው። ሰው ጠላቱ ማን እንደሆነ፣ ለምን ጠላት ሆነ ያላችሁ እንደሆነ የመጀመሪያው በኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን በእግዚአብሔር መልክ፣ በእግዚአብሔር ምሳሌ፣ በእግዚአብሔር አርአያ ተፈጥረው በኤደን ገነት እግዚአብሔርን መስለው ለእግዚአብሔር እየተገዙ እግዚአብሔርን 24 ሰዓት እያመሰገኑ የሚኖሩ እንደ መላእክት የተቀደሱ ሰዎች ናቸው። ክብር ምስጋና ለመድኃኔዓለም ይሁን። አቤት ይሄ ክብር እንዴት ያምር ነበር። ኦሪት ዘፍጥረት ምዕራፍ 1 26 ላይ እግዚአብሔር ሰውን በመልኩ ፈጠረው። ማን ይመስላል ሰው? እግዚአብሔርን። እግዚአብሔር ማንን ይመስላል? ሰውን። አያችሁ? እግዚአብሔር በመልኩ ሰውን ፈጠረው። ይህን ያህል ክብር የተሰጠን ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። የተሰጠን ክብር ትልቅ ነው። ለምን ፈጠረው ሲባል ለምስጋና ፈጠረው። ሰባት ዓመት ያለ ኃጢአት በቅድስና በብርሃን ተሸፍነው ብርሃን ተጎናጽፈው የሚኖሩት በኤደን ገነት እግዚአብሔርን እያመሰገኑ የእግዚአብሔርን ፊት እያዩ ከእግዚአብሔር ጋር የሚኖሩ በቅድስና የተሞሉ ዛሬ እስከ 7 ዓመት ያሉ ሕፃናት ይህ ነጻነት አላቸው። ምንም የለባቸው። እንደ ታጠበ ብርጭቆ ንጹህ ሆነው እስከ 7 ዓመት ድረስ ይቆያሉ። አይጾሙም፣ አይጸልዩም፣ አይሰግዱም። በእናት አባታቸው ቅድስና ይኖራሉ። አሁን ዲያብሎስ ቀናባቸው ይላል። ፈተና የሚመጣው ሃይማኖት ሲኖራችሁ ነው። እነዚህ ሰዎች በቅድስና ህይወት ውስጥ እያሉ በብርሃን ውስጥ እየተመላለሱ ሳለ አንድ ቀን ወደ ቤተ ክርስቲያን ለምስጋና እየተፋጠነ ሲሄድ አዳምን በእባብ ላይ ያደረው ሰይጣን ዲያብሎስ የሰማይ የምድር ንጉስ እንዴን ብሎ ሰገደለት።
አዳም ነቅቷል ጣላቱንም አውቋል እኔ ሰማይ የምድር ንጉስ አይደለሁም አለ ክብር ምስጋና ለመድኃኒዓለም ይሁን እስቲ አመስግኑ ወደ ሔዋን ሄደ እባብ ያ እባብ ሄደና የሰማይ የምድር ንጉስ እንዴት አለሽ አለ እግዚአብሔር ይመስገን አለሽ አልገበት የሰማይ የምድር ንግስት ናት አይደለች ነገር ግን አለ አንድ የተጸበለሳለች እሷን እንዳበሉ እቺን የበላችሁ ቀን ትሞታላችሁ ብሎናል አለች እቺን እኮ ጸበለስ ብትበሉ እንደሷ አምላክ ትሆናላችሁ ብሎ ነው እንጂ ትሞታላችሁ ብሎ አይደለም አለ ሰዎችን የሚያታልለው እንደዚህ ያደረገ ነው አያችሁ ባሏን ጠበቀች ከጸሎት ሲመለስ 11 ሰዓት ያቺን ጸበለስ በላች የሷ ወጣዋለች የሱ ሳይወጣው ብራናቸው ተገፈፈ 7 አመት የለበሱት ጸጋ ይሄ ልብስ አልነበረም ቆዳም የለም ጨርቅም የለም ልብሳቸው ምን ነበር ጸጋ ብርሃን ነው ክብር ምስጋና ለመድኃኒዓለም ይሁን ለሰው ያለበሰው ጸጋ እግዚአብሔር ይመስገን እና ያ ሲገፈፍ 7 አመት ያላፈረችው ባሏ አፈረችው 7 አመት ያላፈራት ሚስቱ አፈራት ተደበቁ ጫካ ውስጥ ጫካ በመደበቅ እግዚአብሔር አያይም ብዙ ሰዎች ብዙ መደበቂያ ይፈልጋሉ እግዚአብሔር ግን ልብንና ኩላሊትን ይመረምራል ውስጣችንን ያውቃል አሳባችንን ያውቃል እነዚህ ሰዎች በጫካ ተደበቁና አዳም ወዴት አለ? አለው በዛችው 11 ሰዓት ራቁቴን ሆኜ ተደብቄያለሁ አለ። አትብላ ያልኩህን ጸበለስ በላ ማን ራቁቴን መሆነን አሳየ ምክንያቱም 7 አመት ራቁቱን አልነበረም ከግራ ጎን የሰጠኝ ሴት ሔዋን አበላችኝ አለው የሚስትህን ነገር ሰምተ ይሄን ነገር ካደረከው ምድር የተረገመሽ ትሁን ተባለች እቺ ምድር ተረገመች አያችሁ እሾክና መኪላ ታብቅላል እሾክ ማለት አጋንንት ነው የኔና የናንተ ጠላት በእርግማን እሾክ አበቀል አመኪላው ኃጢአት እሾኩ አጋንንት ምድር ከእርግማን በኋላ ያበቀለችው አፈር ነህና ወደ አፈር ትመለሳለህ ተብሎ አዳም ተረገመ ሔዋንም ይሄን ነገር አደረግሽው አለ አዎ አደረግ እባብ አሳተች ምክንያት ያድናል ወይ ነገር እኔ ያዘስኩሽን ከቅጣትሽ አለ እግዚአብሔር በምጥ በጭንቅ በመከራው ልጅ ወልደሽም በፈቃድሽ ወደ ባልሽ ይሁን አለ በሰውና በባብ መካከል ጸብን አበቅላለሁ አለ እግዚአብሔር እባብ አይቶ የሚቀመጥ ሰው አለ ነገሩኝ ሔዋንም ተረገመች ከዛ እባብ ተረገመች ደግሞ እባብ ይሄን አረጋሽ ስትባል አይ ዳቢሎስ አሳተኛ በየዳቢሎስን ተጭነሽ በዳቢሎስ መንገድ ከሄድ 4 እግር ያላት መልከ መልካም ነበር ይችላል እባብ 4 እግሯን አጥታ በልቧ እንዲህ ያለች ትኖራለች አው የመጨረሻው እንግዲህ ዳቢሎስ ነው ዳቢሎስ ታሰረ ለዘላለም ድድቅ ጭለማ ተጠብቆለት በጭለማ እንዲኖር ተደረገ ክብር ምስጋና ለመድኃኒዓለም ይሁን እሱ ምክንያት ስለሌለው 5500 ዘመን አስፈርዶብናል ሁለተኛው ከቅዱሳን መላእክት ጋር ያደረገው ነው ቅዱሳን መላእክት በሰማይ ለእግዚአብሔር እየተገዙ ለእግዚአብሔር እየተላኩ እግዚአብሔርን እያመሰገኑ የሚኖሩ ቅዱሳን መላእክት ናቸው አሁን የወደቀው ሰይጣን ዳቢሎስ ቀድም የቆጠረው 7 ስም የመጀመሪያ ስሙ ሳጥናኤል ይባላል የመላእክት ሁሉ አለቃ ማለት ነው የነ ሚካኤልም የነ ገብርኤልም አለቃ ነበር ሳጥናኤል ኤል ማለት ኃያል አምላክ ማለት ነው ኤል የሚለው ስም የእግዚአብሔር ስም ነው አሁን ኤልን ያጡት ዳቢሎስ ኤል አለበት
ሰይጣን አጋንንት ዘንዶ እባብ አውሬ ጠንቋይ የሌለበት የእግዚአብሔር ስም የሌለበት ማለት ነው። ልክ እንደዚህ ሁሉ ክርስትና ስም ከሌላችሁ እንደዚህ ተሆናላችሁ። ክርስትና ስም የሌለው ሰው በእግዚአብሔር ስም ተጠምቆ የእግዚአብሔርን ልጅነት አግኝቶ ክርስትና ስም ቤተክርስቲያን በ40 ቀን በ80 ቀን የሰጠችው ሰው ክርስትና ስም ያለው ሰው በእግዚአብሔር ስም ነው የሚጠራው። ሳጥናኤል ከመላእክቱ ጋራ በቅዱስ ሚካኤል መሪነት መላእክቱ ዘንዶውን በሰማይ ሰልፍ ሆነ ይላል። በሰማይ ጦርነት ገጠሙት። ቅዱስ ሚካኤልን እና መላእክቱን ሊያሸንፍ ማለት ነው። መቼም ልቡ ትልቅ ነው ሰይጣን። ትቢተኛ አይደል? እኔ ነኝ የፈጠርኳቸዋል። እኔ ነኝ የምገዛቸዋል። ታዲያ ቅዱስ ገብርኤል ተነሳና ፈጣሪያችን እግዚአብሔር ነው እስኪገለጥልን ድረስ በእያላችሁበት ቁሙ አለ። ክብር ምስጋና ለመድኃኔዓለም ይሁን። በሃይማኖታችሁ ቁሙ ወገኖች። በሃይማኖት በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖታችን እንቁናት እማትገኝናት። በሃይማኖታችሁ ቁሙ ጽኑ ወገኖች። ያን ጊዜ ለቅዱሳን መላእክት ኤል የሚለውን ስም ተሰጣቸው ማለት ነው። ኤል ማለት ኃያል አምላክ ማለት ነው። ይሄንን ህው ስም ይዘው በሰማይ ያለው በሰልፍ ሲዋጉ ሰይጣን ዲያብሎስን አሸነፈ። ደስ ይበላችሁ። ቅዱስ ሚካኤል አሸነፈ። እግዚአብሔር ይመስገን። ያን ጊዜ ዘንዶው ወደ ምድር ተጣለ ይላል። ወዴት ተጣለ? ወደ ምድር ተጣለ። በሱ በሳጥናኤል ሹመት ሚካኤል ተሾመ። ደስ ይበላችሁ። ክብር ምስጋና ለመድኃኔዓለም። ሚካኤል ተሾመ። የመላእክት ሁሉ አለቃ 99,000 አሉ። እነዚህ 99ኙን እልፍ የሚመራ የሚያስተዳድር አንደኛው ቅዱስ ሚካኤል ሲሆን ሁለተኛው ቅዱስ ገብርኤል ነው። ሶስተኛው ቅዱስ ሩፋኤል ነው። ክብር ምስጋና ለመድኃኔዓለም ይሁን። 7 ሊቃነ መላእክት ተሾመዋል። ስለዚህ ከዛ በኋላ ቅዱስ ሚካኤል ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ትግስተኛ ታጋሽ። በይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ ስትመለከቱ ከዲያብሎስ ጋራ ስለ ሙሴ ሥጋ ቅዱስ ሚካኤል ሲከራከር የፈጠረህ እግዚአብሔር ይገስጻለው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ቅዱስ ሚካኤል አልተሳደበም ይላል። ስድብ የሰይጣን ስለሆነ ሐሜት ስድብ የሚያመጣ ሰይጣን ዲያብሎስ ነው። ይህንን ጠላታችሁን እምቢ በሉት። ያዕቆብ መልእክት ምዕራፍ 4 ቁጥር 7 ዲያብሎስን በሉ እስቲ ሁላችሁ እምቢ በሉት ከእናንተ ይሸሻል። እግዚአብሔርን እሺ በሉ ወደ እናንተ ይቀርባል ይላል። ክብር ለመድኃኔዓለም ይሁን። ዲያብሎስ የሚወዳቸው እኔንና እናንተን ለማሳት የሚጠቀምባቸው 5 ነገሮች አሉ። እነዚህን ካላደረጋችሁ እምቢ ብላችኋል ማለት ነው። እነዚህን ደግሞ እሺ ብላችሁ ካደረጋችሁ ከገሃነም አትወጡ እወቁት። አንደኛ ራእየ ዮሐንስ 22:15 ተጽፏል። የመጀመሪያው ጣዖት ማምለክ ነው ይላል። ጣዖት የሚያመልኩ ሰዎች እግዚአብሔርን የሚክዱ ሰዎች ናቸው። አንደኛ ለድንጋዩ ለእንጨቱ ለምናምንቴው የሚሰግዱ ሰዎች ጣዖት አምላኪ ይባላሉ። ሁለተኛ ለጠንቋይ ለቃልቻ የሚሰግዱ ሰዎች ሰው አምላኪ ይባላሉ። ቃልቻ አምላክ ነው? ምንድን ነው? እሺ ሰይጣን ዲያብሎስ ሰው ነው አይደለም? ነው አይደለም? ንገሩኝ። እንደኛው የሚበላ የሚጠጣ እንደኛው የሚሞት የሚፈርስ ነው አይደለም? እንዴት አምላክ ሆኖ ሊሰገድለት ይችላል? አንደኛ ጣዖት የሚያመልኩ ይላል። ሁለተኛ ደግሞ ነፍሰ ገዳይ። ልብ በሉ፣ ነፍሰ ገዳይ ማለት ሰው የገደለ አይደለም፣ በኃጢአት ነፍሱን የገደለ ነው። ህይወትና ሞት በእጃችሁ ናት። ነፍስን ለመግደል ምን መጠቀም ንገሩኝ?
ኃጢያት አው መልሶ ኃጢያት ነፍስን ለማዳን ምን መጠቀም ጽድቅ መስራት አቅረብ ኩለ ከሳተ ወመ ደይ ዲከ አበዘ ፈቀድከ እሳትና ውሃ አቀረብ ኩል ወደምትፈልገው እጅህን ስደድ ወደ ውሃው ከሆነ ህይወት ወደ እሳቱ ከሆነ ሞት ህይወት ይሻላል ሞት ይሻላል አሁን ነፍሰ ገዳይ ማለት ነፍሱን በኃጢአት የገደለ ንስሐ የማይገባ የማይመለስ የማይጸጸት ማለት ሰው ገዳይ ግን ደም አፍሳሽ ይባላል ደም አፍሳሽ ሰው የሚገል ሁሉ ነፍስ መግደል አይችል የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ስጋን የሚገሉትን በሉ አትፍሯቸው ነፍስንም ስጋንም የሚገለውን እግዚአብሔርን ፍሩት ይላል ሰው ደም ነው የሚያፈሰው የወንድሙን ደም ማፍሰስ ነው ነፍስን ግን ሊገላት የሚችለው ነፍስን ግን ሊያድናት የሚችለው እግዚአብሔር ብቻ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ አንድ ሰው ዓለምን ቢገዛ ዓለምን ሁሉ ዓለም በሙሉ የሱ ቢሆን ነፍሱን ካጣ ምን ይጠቅመዋል አለ ዓለምን ቢገዛ ዓለም በሙሉ ላንተ ቢሆን ምን ይጠቅማል ታዲያ ዲያብሎስ ይችን ያውቅ ነበርና ጌታ ኢየሱስ ክርስቶስን ወደ ጥልቅ ተራራ ላይ አወጣው ይላል አንተ የእግዚአብሔር ልጅ ከሆን እስቲ አንድ የስገድልኝ ይህን ሁሉ ላንተ ሰጥሃለሁ አለው ለአምላክ በሉ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለው ክብር ምስጋና ለመድኃኔዓለም አያል ሁለተኛው ነፍሰ ገዳይ ይባላል ሶስተኛው ደግሞ ዘማዊ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ባይኑ አይቶ በሉ በልቡ ያሰበ አመነዘረ ሴቷ ወደ ወንድ አይታ ካሰበች ወንዱ ወደ ሴት አይቶ ካሰበ አመነዘረ ይባላል ስለዚህ በባሎቻቸው ላይ የሚያመነዝሩ በሚስቶቻቸው ላይ የሚያመነዝሩ ወንዶች ከአምስቱ ውሻዎች አንዱ ሆኑ አራተኛው ደግሞ የሐሰት ሥራ የሚሰሩ ነው ይላል አጭበርባሪ የለም በገንዘብ ተገዝተው በሰው ላይ ሐሰት የሚመሰክሩ የሉ አምስተኛውና የመጨረሻው ቂም የሚይዝ ሰው ነው ክርስቶስ የቆሰለለትን ይቅርታ የማያደርግ ይቅርታ የማያውቅ ሰው ለዘላለም አይወጣ በደጅ ቆሜ በሉ አንኳኳለሁ የሚከፍትልኝ ቢኖር እገባለሁ ከርሱም ጋር እራት እበላለሁ ይላል መድኃኔዓለም ክብር ምስጋና ለመድኃኔዓለም በዚህ መስቀል ላይ በጌታ በኢየሱስ ክርስቶስ የጥል ግድግዳ ፈርሶ ነው ክርስቲያን የሆነው ደስ ይበላችሁ ክብር ምስጋና ለመድኃኔዓለም እንደ እግዚአብሔር ፈቃድ ከነዚህ ከአምስቱ ውሾች መዳን አለባችሁ ችግር ያለባችሁ ደግሞ ንስሐ መግባት ነው አቤቱ አንተ ከከሳሽ አድነኝ በሉት ሚካኤልን ያድናችኋል ደስ ይበላችሁ ክብር ምስጋና ለመድኃኔዓለም አያችሁ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ከሳሾችሽ ወዴት አሉ ነው ያለ ያችን ሴት እና ዲያብሎስን ከከሳሻችሁ ቅዱስ ሚካኤል ያድናችኋል ደስ ይበላችሁ ክብር ምስጋና ለመድኃኔዓለም ከከሳሽ አድነን አምላከ ሚካኤል እርዳን በሉት እሺ ገብቷችኋል ወገኖች መጠበቂያችሁ ማሸነፊያችሁ ደግሞ መደምደሚያው ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ህይወት የላችሁም ይላል ስለዚህ ለዘላለም በህይወት እንድንኖር ማን ይርዳን እግዚአብሔር ይርዳን ስለዚህ ለስጋው ለደሙ ያብቃን ሀገራችን ኢትዮጵያን ሰላም ያድርግልን ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና ይድረሰው የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ቀደም ሲል
በሊቀተ ጉሃን መምህር ገብረ መስቀል ኃይለ መስቀል ትምህርተ ወንጌል የተሰጠበት ስፍራ በአዲስ አበባ ሀገረ ስብከት የቦሌ ቡልቡላ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። የተመሰረተውም በ2011 ዓመተ ምሕረት ነው። መላከ ምህረት ቆሞስ አባ ኃይለ ገብርኤል ተጠምቀ መድህን የደብሩ አስተዳዳሪ። በመጀመሪያ ለዚህ ቤተክርስቲያን መተከል ምክንያት የሆነው አካባቢው ላይ ቅርብ ቤተክርስቲያን የለም። ምመናኑ ጥያቄ አንስቷል። እዚህ አካባቢ ቅርብ ቤተክርስቲያን ስለሌለን ያምልኮት መከናወኛ የሚሆን ቤተክርስቲያን ያስፈልገናል የሚል የህዝብ ጥያቄ ነበር። አቶ ሞላይ ደሳለኝ ይባላልሁኝ። የዚህ የደብሩ ሰበካ ጉባኤ ምክትል ሊቀመንበር ነኝ። ርቀት ያለው አካባቢ በመሆኑ በክረምት ጭቃው በፀሐይ ደግሞ ሀሩሩ በማለት እናቶች፣ አቅመ ደካማዎች፣ ህጻናቶች በዚህ አካባቢ ቤተክርስቲያን ቢመሰረትልን እያለ ይጸልዩ ነበር። የእግዚአብሔር ፍቃድ ሆኖ የቅዱስ ሚካኤል ተራዳኢነት ሆኖ እዚህ አካባቢ 2011 ዓመተ ምህረት ተመሰረተልን። በተነሳው የአካባቢው ምእመናን ጥያቄ መሰረት በአካባቢው ከነበሩና አቶ ይስማለም ደምሴ ከተባሉ ግለሰብ 200 ካሬ ሜትር መሬት በስጦታ በተበረከተ ስፍራ ሊመሰረት ቻለ። በስጦታ ካገኘን በኋላ ምመናኑን አስተባብረን 2011 ዓመተ ምህረት ጥር 22 ቀን መቃረቢያዋ ተሰራች። ከዛ በዚሁ ዓመተ ምህረት የካቲት 1 ቀን ቅዳሴ ቤቱ ተከብሮ የቅዱስ ሚካኤል ታቦት ገባ። ታቦተ ሕጉ አሁን ከሚገኝበት አነስተኛ መቃኞ ቤተክርስቲያን ወደ ተሻለ ቤተክርስቲያን ይዘዋወር ዘንድም ለሰባት ወራት የቆየ የግንባታ ሂደት ተከናውኖ ግንባታው በሚመለከተው ደረጃ ላይ ደርሷል። ይህንን ህንጻ ቤተክርስቲያን እንስራው ብለን ስናስብ ያው ምእመናኑን አሳታፊ አድርገን ነው። የመስራች ኮሚቴ አባላትም በጉዳዩ አምኖበት 2013 ዓመተ ምህረት ግንቦት ወር ላይ ነው ይሄ ህንጻ ቤተክርስቲያን እንዲሰራ መሰረት ተጥሏል። ብዙ እንግዲህ ምድራዊ ፈተናዎች አሉ። እነሱን ሁሉ ፈተናዎች እየተጋፈጥነ እግዚአብሔርም እያገዘነ የአካባቢው ምእመናን አቅማቸው በፈቀደ መልኩ 10-5 እገዛ እያደረጉ በማቴሪያል አብዛኛውኑ በአጭር ጊዜ ውስጥ አሁን ቢያንስ እንዲያው 50% ደርሷል ብዬ አስባለሁኝ። ብረት የሚያመጣ ብረት እየተቀበልን ድንጋይ፣ ጠጠር፣ አሸዋ፣ ሲሚንቶ እንደዚሁ በማምጣት ምእመናኖቹ ይህንን ተባብረው እዚህ ደረጃ ላይ በ6 ወር ነው በ7 ወር አድርሰውታል ማለት ነው። ለግንባታው እዚህ ደረጃ መድረስ ከአካባቢው ምእመናን ድጋፍ ባሻገር በጎ ፈቃደኛ ግለሰቦች የአቅማቸውን አስተዋጽኦ እያደረጉበት ይገኛል። ይህንን ቤተ ክርስቲያን ከጀመር ነው በኋላ እንደሚታወቀው መስከረም ወር ላይ አባታችን ባህታዊ ገብረ መስቀል እሳቸው እዚህ ቦታ በመገኘት የቤተ ክርስቲያኒቱን ችግር በአካል መጥተው አይተው ከምእመናኑ ጋራ ተናበው በእሳቸው በኩል 300 ቆርቆሮ ቃል ተገብቶልናል። 50,000 ብር ደግሞ ለይዞታ ማስፋፊያ የሚውል እንዲሁ ቃል ገብተውልናል። አሁንም ቢሆን ከቤተ ክርስቲያኒቱ ጎን እቆማለሁ፣ ከእናንተ ጎን እቆማለሁ፣ ቤተ ክርስቲያኒቱን እንጨርሳታለን፣ ህንጻው እናስፋፋለን ብለው ቃል ገብተውልናል። ሌሎችም ምእመናን በማቴሪያል እንደዚሁ ቃል የገቡልን ሰዎች አሉ። ለጣራ ስራ የቆርቆሮና ኮርኒስ፣ የወለል ንጣፍ፣ የግድግዳ ልስንና በርካታ የህንጻው የግንባታ ሂደት ድጋፍ የሚያደርጉ ግለሰቦችን ይፈልጋል። መጠለያው ምንም ስለሚኖር በ600 ቆርቆሮ ብንይዘው አባታችን 3 እዘውልናል። 300 ቆርቆሮ የሚያመጣልን ምእመናን ብናገኝ እንፈልጋለን። የኮርኒስ ስራ አልተያዘም፣ እሱን የሚይዝልን ብናገኝ ይህን ሊፎ የሚያደርግ ሴራሚክ ምናምን የሚያነጥፍልንም ካገኘን እንቀበላለን። የለንም። በረንዳ ዙሪያውን ከታች ደረጃ ለመውጫት ድንጋይ ያስፈልገናል። አሸዋ፣ ሲሚንቶ፣ ብረት ስናደርገው የቆየን በምእመናን ብረት እያመጣ ቡልኬት እያመጣ ሰራተኛ ራሱ እየቀጠረ ከምእመናኑ እየተቀበለ ምእመናኑን ራሱ እየቀጠረ ነው እስካሁን ድረስ የቆየ ነው። ምን ቸገረ ምን ጎደለ ብሎ ምእመናን ተጎናችን እንዲሰለፍልን እንፈልጋለን። በቅዱስ ሚካኤል ስም እጠይቃለሁ። አመሰግናለሁ። የቤተ ክርስቲያኒቱ የዕለት ተዕለት ገቢም ለይዞታ ማስፋፊያ ለህንፃ ማሰሪያ እየተባለ ለሰራተኛ ምንም አይነት ክፍያ ሳይከናወን መቆየቱ ይታወቃል። ነገር ግን ሰራተኛውም እንግዲህ 3 ዓመት አልፎ ወደ 4ኛ ዓመት ደርሷል ያለምንም የደሞዝ ክፍያ። ስለዚህ ለሰራተኛውም የሚገባውን ወርሃዊ ደሞዝ ለመክፈል ያመች ዘንድ የተጀመረውም ህንፃ ቤተ ክርስቲያን ለፍጻሜ እንዲበቃ በውስጧ ብዙ ምእመናን የሚታደሙባት፣ አምልኮት የሚከናወንበት፣ ብዙ ህዝብ የሚኖርበት ተቋም እስከሆነ ድረስ ያለን የይዞታ መጠን አሁን ህንፃው ያለበት ብቻ ነው የኛ መሬት፣ ሌላ የለንም። ምእመናን ቁመው የሚያስቀድሱበት የለንም። የእግዚአብሔር ቤተሰቦች በቦታው ድረስ በመምጣት
ከባለ ይዞቶች ጋር ቤተክርስቲያኒቱ ያገናኘች እነሱ ክፍያ ቢፈጽሙልን እኛ ውሉን እየወሰነ ይዞታችን እየተረከብነ ቀጣይ ምመናንን አገልግሎት የምትሰጥ ቤተክርስቲያን ለማድረግ የቦሌ ቡልቡላ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን ለመሳለምና ለመጎብኘት ለሚሹ ደብሩ በጸበል አገልግሎት ላይ እንደሚገኝም ተረድተናል። ጸበሉን በተመለከተ አሁን ባለንበት 2014 ዓመተ ምህረት ነው የተጀመረው። የቅዱስ ሚካኤል አለ፣ የልደታ፣ የኪሮስ፣ የገብርኤል፣ የኪዳነ ምህረት እንደዚሁ አለ። ብዙ ህሙማን እየተፈወሱበት ነው። ግን ባለችው አለ ነው ነገ ምእመናንን እግዚአብሔር እስከሚያመጣ ድረስ ባለተስፋዎችን እስከሚያመጣ ድረስ ባለችን ነገር እኛ እየታገልነ ለምእመናኑ ድምጽ እያሰማነ ይዞታውን ማስፋፋት እንችላለን በሚል ተስፋ ጸበል ተጀምሯል። ህሙማንም እየተፈወሱ ይገኛሉ። ደብሩ እንዳጠቃላይ ድጋፍ የሚሻ ሲሆን የሰንበት ትምህርት ቤቱም በአካባቢው ተፈጥሮ በነበረ ጎርፍ ጉዳት ደርሶበታል። ለስብከተ ወንጌል ምቹ ይሆን ዘንድም ድጋፍ ተጠይቋል። ከዚህ በቀደም በሸራ ነበር ስናጤና የነበረው። ከነሱ በመሰባሰብ ይህን አዳራሽ ልንሰራ ችለናል። ከሰራን በኋላ ግን ያለው ነገር ምንድን ነው? ከጀርባ የምታዩት ጎርፍ አለ። ከዛ በመቀጠል ምንድን ነው ይህንን ገብቶ ጎርፉ የንብረቶችን ማውደም ስራን የሰራብንና ምናልባት እንደምታዩት አሁን አዳራሹ ባዶ ነው። ሁለት ወንበሮች ናቸው ያሉት። ወንበርም ያስፈልገናል። ህጻናት መሬት ላይ ነው ቁጭ ብሎ እየተማሩ ያሉት። መጽሐፍም እንዲም ድጋፍ ይደረግልን ብለን እንግዲህ እናሳስባለን ማለት ነው። በቦሌ ቡልቡላ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ትምህርተ ወንጌል ለመስጠት የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከሰጡት አገልግሎት በተጨማሪ ይህንን ህንጻ ቤተ ክርስቲያን የግንባታ ሂደት ተመልክተው የበኩላቸውን ማስተዋጽኦ አድርገው ለምእመናን የአብረን እንስራ ጥሪ አስተላልፈዋል። ይህ ቦታ እንግዲህ በእግዚአብሔር ፈቃድ ተጀምሯል። እንደሰማችሁት ታሪኩን በእግዚአብሔር ፈቃድ፣ በእግዚአብሔር ቸርነት፣ በቅዱስ ሚካኤል ተራዳይነት እዚህ ደርሷል። ያለ መስዋዕትነት እንግዲህ መልካም ነገር አይገኝምና እነዚህ አባቶቻችን ታግለው እዚህ አድርሰዋልና አሁን ደግሞ በተመሰረተው ላይ አንደኛ ይሄ ቤተ ክርስቲያን እንዲጠናቀቅ ያለችበትን አይታችኋታል። በጣም በትንሽ ቆርቆሮ ቤት ውስጥ ነው እንግዲህ ሶስት ጽላት ያለው። ያንን ከቆርቆሮ ውስጥ አውጥተን በዚህ ቤተ ክርስቲያን እንዲቀደስ፣ ጣራው እንዲለብስ፣ ስራው እንዲጠናቀቅ ርብርብ ብታደርጉ የአቡነ ኪሮስ ወዳጆች፣ የልደታ ለማርያም ወዳጆች፣ የቅዱስ ሚካኤል ወዳጆች ርብርብ ብታደርጉ። ሁለተኛ ደግሞ አንገብጋቢው እንግዲህ ቦታ ነው። ቦታውን ደግሞ ገበሬዎቹም በራሳቸው ፈቃድ የሚሰጡት አለ። እናንተም ደግሞ በገንዘባችሁ የምትገዙት ነገር አለ። እግዚአብሔር የመንግሥተ ሰማያት ርስት ያድርግላችሁ። እናንተ ምድራዊውን ርስት ገዝታችሁ ስጡ። እግዚአብሔር ደግሞ ሰማያዊውን መንግሥት ይሰጣችኋል። ስለዚህ እንደ እግዚአብሔር ፈቃድና ቸርነት ይህ መልእክት የምትሰሙት የምታዳምጡት የሚደርሳችሁ ሁሉ ይህ በቦሌ ቡልቡላ ደብረ ምሕረት ቅዱስ ሚካኤልን ደርሳችሁ እዚህ አካባቢም አገር ውስጥ ያላችሁ መጥታችሁ እንድታዩት ምን እናድርግ ብላችሁም ደግሞ ከዚህ ከልማት ኮሚቴው ጋርና ከአባታችን ጋር ተመካክራችሁ ቶሎ እንዲያልቅ እፈልጋለሁ። ይሄ መልእክቴ ነው። ቶሎ እንጨርሰው ነው። መልካም እድሉ ይድረሳችሁ ነው የምለው። አምላካችን እግዚአብሔር ሀገራችን ኢትዮጵያን በቸርነቱ ጽኑ ሰላም ያድርግልን፣ ቦታውን በረድኤት ይባርክልን፣ ምእመናንን አውሎ ያግባልን፣ የተጨነቁትን ያረጋጋልን፣ ሙታንን ይማርልን፣ ጸረ ቤተ ክርስቲያንህን አጽራር ሃይማኖትን ታገሱ ተመለሱ ይበልልን። የመላኩ የቅዱስ ሚካኤል ተራዳይነትና ጠባቂነት ከሁላችን ጋር ይሁን። የሰላም ባለቤት የሰላም ንጉሥ የቅዱሳን አምላክ ኢየሱስ ክርስቶስ ሰላም እንዳዋለን ቀሪ ሰዓታችን ባርኮ ቅዱሶ ሰላም እንዲያስመሸን አቡነ ዘበሰማያት እንበል። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ የቅኝት መርሃ ግብራችን ነው። በዛሬው የቅኝት መርሃ ግብራችን የምንወያይበት ርዕስ ስለ ቅዱስ ሚካኤል ተራዳይነትና እስራኤላውያንን ከግብፅ እየረዳ እንዴት እንዳወጣቸው መጽሐፍ ቅዱስን መሰረተ ማድረግ እንወያያለን። ለዚህም ውይይት መምህር ጋብዣለሁ። እስከ መጨረሻ መርሃ ግብራችን ድረስ እንድትከታተሉ በአክብሮት እንጋብዛለን።
መምህር ስሞትንና የሚያገለግሉትን መንደር ለተመልካቾቻችን ያስተዋውቁልን። መጋቤ ሐዲስ ኤፍሬም ተስፋ እባላለሁ። የማገለግለው በአዲስ አበባ ሀገረ ስብከት ቦሌ ሰሚት ምስራቅ ጸሐይ ቅዱስ ጊዮርጊስ ቤተክርስቲያን በሐዲሳት ትርጓሜ መምህርነት ነው። አመሰግናለሁ መምህር። የቅዱስ ሚካኤልን በዓል ምክንያት ማድረግ በዚህ ዕለት የሚታሰበው እስራኤላውያን ከግብፅ መውጣታቸው ነው እና እንደው ወደ ሌላው ሳንገባ በመጀመሪያ የስሙ ትርጓሜ ተመልካቾቻችን እንዲያውቁት እንዲረዱት እስራኤል ማለት ምን ማለት ነው? እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 35 ቁጥር 10 ላይ እንደምናገኘው ያዕቆብ ካልባረከኝ አለቅህም እስከ ማለት ድረስ ደርሶ ከእግዚአብሔር ጋር በፍቅር ከታገለ በኋላ ሰውንም እግዚአብሔርንም ታግለ አሸንፈሃልና ከዛሬ ጀምሮ ያዕቆብ አትባልም እስራኤል ብያለሁ የሚል ስም ተሰጥቶታል። ይህ ደግሞ በመጽሐፍ ቅዱስ የስያሜ አሰጣጥ መሰረት ሰው ወደ እግዚአብሔር የበለጠ በቀረበ ቁጥር አዲስ ስያሜ ይሰጠዋል። የመጀመሪያው ስም ትርጓሜው ዓለማዊ ይዘት ያለው ኑሮ ከሆነ ወይም ከተወለደበት ማንነት ጋር ሊገናኝ የሚችል ከሆነ እግዚአብሔር ደግሞ በአዲስ ልደት ሰውን በሚያቀርብበት ጊዜ አዲስ ስም ይሰጣል። ለምሳሌ ያዕቆብ ከኤሳው ጋር ነው የተወለደው። አይቃጼ ሰኮና ነበር የመጀመሪያ የስሙ ትርጓሜ። ያዕቆብ ማለት ሰኮና ይዞ ያሰናከለ ማለት ነው፣ የመጀመሪያ ትርጉሙ ማለት ነው። አሁን ግን ሕዝበ እግዚአብሔር ወደሚለው መጥቷል ማለት ነው። አብርሃምን ብናይ መጀመሪያ አብርሃም ተብሎ ይጠራ ነበር፣ የጥቂቶች አባት ማለት ሲሆን በኋላ ደግሞ አብርሃም ተብሏል፣ የብዙዎች አባት። በአዲስ ኪዳንም ስንመጣ የሐዋርያት ስያሜ እንዲሁ ነው ሲቀየር የምናየው። ለምሳሌ ስሞን የነበረውን ጴጥሮስ ብሎ ሲጠራው እንመለከታለን። ዲዲሞስ የነበረውን ደግሞ ቶማስ ብሎ ሲጠራው እንመለከታለን ማለት ነው። ዛሬም በቤተ ክርስቲያናችን ስርዓት መሰረት ሰዎች መጀመሪያ ሲወለዱ ከሚያገኙት ተካ፣ ቦንገር፣ ግዲሳ፣ ሀጎስ ወዘተርፈ ከሚባሉ ስሞች ኃይለ ሚካኤል፣ ገብረ ሚካኤል፣ ወልደ ማርያም፣ ገብረ ኢየሱስ ወደሚል ስያሜ ይመጣሉ ማለት ነው። ሰው መንፈሳዊ በሆነ ጊዜ ወደ እግዚአብሔር እየቀረበ ሲሄድ የሚያገኘው ስያሜ ነው። ለምሳሌ ሊቃነ ጳጳሳት አበው አባቶቻችን ብንመለከት በዓለማዊ ስማቸው ተጠርቶ አናገኝም። በአማርኛም በኦሮመኛም በጉራጌኛም የሆነ ስም ተጠርቶ አይደለም እናገኛቸው። ከዛ ይልቅ ወደ እግዚአብሔር በቀረቡ ቁጥር መጽሐፍ ቅዱስን መሰረት ያደረገ የሐዋርያትን ስም ይዘው እናገኛቸዋለን ማለት ነው። እንደዚሁ ሁሉ ያዕቆብ ማለትም ስሙ ተለውጦ ከመጀመሪያ አይቃጼ ሰኮና ከነበረበት ሕዝበ እግዚአብሔር ተብሎ የተጠራበት እስራኤል ማለትም ይሄ ነው ማለት ነው። አመሰግናለሁ መምህር። እስራኤላውያን በፈርዖን አገዛዝ ስር በጭንቅ እንደሚኖሩ መጽሐፍ ቅዱስ ስናነብ ገልጦ ይነግረናል። ዘጸአት መጽሐፍን ከመጀመሪያ ምዕራፍ አንድ ጀምረን ብናነብ በጭንቅ ይኖሩ ነበረ። የሚሰሩትም ስራ በጣም አሰቃቂ የሆነ ስራ ሁሉ ያሰሯቸው ነበረ። ሴቶች ሳይቀሩ ጭቃ በመርገጥ ጡብ በመስራት ልጆቻቸው ሳይቀሩ ዘው እንዲወለዱና እንዲረገጡ በማድረግ ይህን መከራቸውን አይቶ እግዚአብሔር እዚህ በዘጸአት ምዕራፍ 4 ቁጥር 1 ላይ እንደምናገኘው ሙሴን እንዲያወጣላቸው ልኮላቸዋል እና ሙሴ ሂዶ ደግሞ ፈርዖንን ህዝቤን ልቀቅ ብሎሃል፣ እግዚአብሔር ያመልኩ ዘንድ ህዝቤን ልቀቅ ብሎሃል ብሎ ጠይቋል እና በዚህ ጊዜ ፈርዖን ምላሽ ደግሞ አይሆንም የሚል ነበረና ነበር። ስለዚህ እሱ እንዴት ነው? በነገራችን ላይ የሙሴን መውጣት ወይም መገኘት ስንመለከት እግዚአብሔር የእስራኤላውያንን መከራና በተለይ ደግሞ ተጨማሪ የሆነውን ወደ ሰማይ የተረጨውን የራሄልን እንባ የተመለከተበት ነው። ሙሴ ያደገበትም ታሪክ ወደ ታሪኩ በሰፊው ላለመሄድ ነገር ግን በቤተ መንግስት ውስጥ ሆኖ የፈርዖን ልጅ እንደሆነ እየታሰበ ነበር ያደገው። ከዛ በኋላ ሙሴ የእስራኤላውያንን ታሪክና ሃይማኖት፣ ባህል እያጠና ግፋቸውንም እየተመለከተ ያደገ ሰው ነው ሙሴ ማለት ነው። እና እስራኤላውያን በግብፅ ምድር ውስጥ ሲኖሩ እንዲዘምሩ አይፈቀድላቸውም፣ እግዚአብሔር እንዲያመልኩ አይፈቀድላቸውም፣ ስለ ጽዮን እንዲያነሱ አይፈቀድላቸውም። አይደለም ያ ብቻ፣ ሰው ሊያገኘው የሚችለውን የተፈጥሮ ሰብአዊነት ራሱ አጥተው የኖሩ ስለነበረ እግዚአብሔር ሙሴን አስነስቶታል ማለት ነው። ሙሴን አስነስቶት ሙሴ ደግሞ ከእግዚአብሔር ጋር ቃል በቃል ከተነጋገረ በኋላ ወደ ፈርዖን እግዚአብሔር ልኮታል። ይሄ ለሙሴ በጣም ከባድ ነበረ። በእርግጥ በጊዜው ላይ እኔ ማን ነኝ፣ እንዴት ይሆንልኛል የሚል ጥያቄ አንስቶ ነበር ሙሴ። ከብዙ ቃለ ምልልስ በኋላ ግን ታምር የምታደርግን በትርና አንደበት የሚሆነውን አሮንን ሰጥቶ ወደ ፈርዖን ልኮታል። ፈርዖን መልቀቅ ያልፈለገበት ምክንያት አንደኛ በእስራኤላውያን ራሱን የተለየ ገዥ አድርጎ እንደ ፈጣሪ አድርጎ ያይ ስለነበረ፣ ሁለተኛ በጉልበት የሚሰጡ ጥቅም ስለነበረ እስራኤላውያንን እንደ
ወደ ባርነት ቀጥቅጦ እንዳይነሱ አድርጎ አድቅቆ የግብጽ አገልግሎት አድርጎ መኖር ይፈልግ ስለነበረ ለፈርዖን ህዝቡን መልቀቅ አልፈለገም። በትዕቢት በሌሎች ላይ ግፍ መፈጸምን እንደ መልካም ስራ አድርጎ ወይም እንደ ወኔ እንደ ጀብድ ይመለከት ስለነበረ ማለት ነው መልቀቅ አልፈለገም። ዘጸአት ምዕራፍ 5 ከቁጥር 1 እስከ መጨረሻው ስናይ እንደ ይሄንን ነው የሚነግረን። መከራውን አጸናባቸው። ወደ መጨረሻው ቁጥር እዚሁ ምዕራፍ 5 ቁጥር 22 ላይ ሙሴ ወደ እግዚአብሔር ልመና ያቀርባል። ፈርዖንን ድቀቅ ብዬ እንቢ ብሏል። እንደውም በመጠየቂ ምክንያት በእስራኤላውያን ላይ መከራው ጸንቷል እና ምን ላድርግ ህዝቡ ደግሞ እያለቀሱብኝ ነው ብሎ ወደ እግዚአብሔር በለመነ ጊዜ በዚህ ሰዓት ደግሞ ምዕራፍ 6 ቁጥር 1 ላይ እግዚአብሔር ይመልስለታል ለሙሴ። በጸናች እጅ ይለቃችኋል፣ በተዘረጋችም ክንድ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ ብሎ በፈርዖን ላይ የተለያዩ መቅሰፍቶችን እንደሚያመጣበት ለሙሴ ይነግረዋል። ከዚህ በኋላ ነው እንግዲህ እግዚአብሔርም ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ፣ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ ብሎ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ መሆኑን ሁሉን ቻይ አምላክ መሆኑን ገልጦለታልና ይህንን ብሎ በፈርዖን የሚያመጣበትን ነገር ለሙሴ ነግሮ መልሰ ሂድና ደግሞ አሁንም ህዝቤን ልቀቅ፣ መስዋዕት ይሰውልኝ ዘንድ ያመልኩ ዘንድ ልቀቃቸው ብሎ መልሶ ሰደደው። ከዚህ በኋላ መልሰው ሄደው ጠየቁት፣ አሁንም አልሆነም። የበለጠ በእስራኤላውያን ላይ መከራው እየጸና ሄደ ነው የሚል እና ያ መከራው እንደው እዚህ መጽሐፍ ቅዱስ ላይ በእስራኤላውያን ላይ የተለያየ ገለባ እንኳን ጭቃ ሲያቦኩ ገለባ አያቀርቡላቸውም ነበር ይለናል። ይህን መጽሐፍ ቅዱስ ስናነብና ፈልገውም ጭቃውንም መምጥተው ውሃውንም ቀርተው እንደገና የተለያየ ነገር ነው የሚያሰሯቸውና በዚያ ውስጥ ምን ተፈጠረ? እንደው ራሄልንም እዚሁ ላይ ስላለች ምዕራፍ 6 ላይ አስታውሰው እስኪ ጠቅለል አድርገው ለተመልካቾቻችን። የፈርዖን ሀሳብ እስራኤላውያን በሀሳብ ወይም ደግሞ በመበረታታት በመደሰት የሚደረጉ ህይወቶች አሉ። ለምሳሌ መውለድ መዋለድን ብንወስደው ሰው እረፍት ሲኖረው ነው ሊወልድ የሚችለው ማለት ነው። ስለዚህ ፈርዖን በዚህ ላይ በእስራኤላውያን ላይ መከራ ሲያጸና አንደኛው ትልቁ ዓላማው እስራኤላውያን የደስታ ህይወት እንዳይኖሩ ብቻ ሳይሆን ዘርም እንዳይተኩ ጭምር ነው። እስራኤላውያን ዘር እንዳይተኩ፣ ምክንያቱም ድሮ ጡብ ብቻ ይሰሩ ነበር፣ ገለባ ደግሞ ሌላው ያመጣ ነበር። አሁን ግን ጡቡንም ገለባውንም አምጥተው በተመሳሳይ ሰዓት ደግሞ ጡቡን ማጠናቀቅ አለባቸው። እረፍት ማሳጣት ነበር። ይሄ ብቻ አይደለም፣ እስራኤላውያን ሲወልዱ የተወለደው ወንድ ልጅ እየታነቀ እንዲገደልም ፈርዖን አዋጅ አውጥቶ ነበረ። እስራኤላውያን ግን ይህንን በሚወልዱበት ጊዜ እግዚአብሔር የፈርዖን አዋላጆች የልምድ አዋላጆች አራርቶ እንደኛ ሀገር ሴቶች አይደሉም ሳንደር ሲወልዳሉ እንዲሉ አደረጋቸው እንጂ የወንድ ልጅ እልቂትን ሁሉ አዋጅ አወጇል ማለት ነው። ከሁሉ የሚያሳዝነውና ለሙሴ መገኘት ምክንያት የሆነው የራሄሉ ነው። ራሄል መንታ የጸነሰች ሴት ናት። በጣም የሚያሳዝነው መንታ ጸንሳ ስትኖር አይደለም እረፍት የጠየቀችው ወይም ደግሞ ያኔ ማረፍ አለማረፉ አይደለም፣ ወሊድ ላይ እንኳን እረፍት ያልተፈቀደላት መንታ ለመውለድ እረፍት ያልተፈቀደላት። እንዲያውም ሁለቱን ልጆቿን በስራ ላይ ያለች ከወለደች በኋላ የልጆችሽ ደም ህንፃውን ያጸናልና መረገጥ አለባቸው ተብሎ ህፃናቱ ሲረገጡ እናያለን። በዚህ ጊዜ ነው እንባዋን ወደ ሰማይ ረጭታ ይሃሎኑ በዚህ ሰማይ አምላከ እስራኤል ብላለች። ፈርዖን ራሱን አምላክ አድርጎ የነበረውን ሚስጥርም ይገናኛል ይሄ ማለት ነው። ይሃሎኑ ማለት ፈርዖን ወይም ደግሞ የፈርዖን ነገዶች በእስራኤላውያን ላይ የሚያደርሱት የገዥነት ራሳቸውን እንደ አምላክ የመቁጠር ኃይል እንዲህ ሊበረታ የቻለው እግዚአብሔር በሰማይ የለምን ተጠራጥራ አይደለም፣ አጥብቃ ከመጠየቋ ጥልቀት የተነሳ ነውና እንዲህ ስትል እናያለን። የመከራቸው ይዘት በቃል ተነግሮ አያልቅም። መከራ በኑሮ ነው የሚታወቀው እንጂ በሰበር ዜና ወይም ደግሞ በሀሳብ በሀተታ ሲገለጥ ነገሩ ብቻ ስለሚታይ ለሰሚው ያን ያህሉ ነው አይታይም። ነገር ግን የኖረው ነው የሚያውቀው መከራው። እነዚህ በላይ ልገልጽ የምችልበት አቅም የለኝም ማለት ነው። አመሰግናለሁ መምህር። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን የፈርዖን አምላክ አድርጌሃለሁ ይለዋል። እንዲህ ነው ሙሴን የፈርዖን አምላክ አድርጌሃለሁ ያለበት ምክንያቱ ምንድን ነው? እንደው ለተመልካቾቻችን እንዲረዳቸው ይህንን ቢያብራሩት። በመጀመሪያ ከፈርዖን ንግግር አንጻር ነው ይሄ የመጣው። ስራ አለሰሪው እሾህ ላጣሪው ይላሉ አባቶቻችን ሲናገሩ። ፈርዖን በእስራኤላውያን ራሱን እንደ አምላክ ነው የቆጠረው። እስራኤልን አለቅም
እግዚአብሔርን አላውቅም ነው ያለው። ስለዚህ እሱ በእስራኤላውያን ላይ ራሱን እንዳምላክ ቆጥሮ ለዛውም ደግሞ ጨካኝ እንዳምላክ ራርቶላቸው ማለት አይደለም፣ ራሱን እንደ ፈጣሪ ቆጥሮ እስራኤልን አለቅም ብሎ ስለነበረ እግዚአብሔር ደግሞ በሱ ላይ ሙሴን አምላክ አድርጎ ሾመው። አንተ ራስህ አምላክ ነኝ ብለሃልና በአንተ ላይ አምላክነትን የጸጋ አምላክነትን ተሾሞ የሚቀጠቅጥህ ሙሴን ሹሜብሃለሁ ሲለው ነው። ይሄ አምላክነት ቅዱስ ዳዊትም በመዝሙር 81 ቁጥር 6 ላይ አንሰ እብይ አማልክት አንትሙ ወደቂቀ ልዑል ኩልክሙ በማለት የጸጋ አምላክነት ቅዱሳን አባቶቻችን ከአገልግሎታቸው ከቅንነታቸው የተነሳ ሙሴም ይሄን ያገኘው ለእስራኤል ካለው ታማኝነት ለእግዚአብሔርም በእግዚአብሔርም ካለው እምነት የተነሳ ነውና ቅዱሳን አባቶቻችን በጸጋ አምላክነት ሌሎችን ይገዛሉ። የጸጋ አምላክነት ማለት ምንድን ነው? መግዛት፣ መቅጣት፣ መፍረድ ነው እንጂ መፍጠር፣ ዓለምን ማሳለፍ ወይም ደግሞ የአምላክን ስራ መተካት ማለት አይደለም። መለከ ገዛ ከሚለው የግዕዝ ቃል ስለሚወጣ ያገናኘዋል ቋንቋ ወይም ሐሳቡ ያገናኘዋል እንጂ የባሪያ አምላክነትን ማለት አይደለም። ሙሴም በቀጣዩ በፈርዖን ላይ የሚያደርጋቸው ነገሮች በሙሉ ይሄንን ቀጭነቱን ዳኛ መሆኑን ፈርዖን ሳይወድ በፈርዖን ላይ አምላክ ነው መሾሙን ያሳየናል ማለት ነው። ወደፊት የምናያቸው እዚሁ ምዕራፍ 7 ቁጥር 8 ላይ ደግሞ የአሮን ታምራዊት በትር እንዳለች ይነግረናል። ይቺ በትር ብዙ ተአምር ሰርታለች። የነዚህ የጠንቋዮችን በትር እባብ ሲሆኑ እባብ ሆና ስለነበር የአሮን በትር ውጣቸዋለች ይላል። እና ምንድን ነው ይሄ ምስጢራዊ ትርጉም? እቺ በትር ኃይለ እግዚአብሔር ነው ያደረባት። ጠንቋዮቹ ያላወቁት የወደፊት የአሮን በትር ህይወትም አልተገለጠላቸው፣ በጥንቁልና የሚገለጥ ስላልሆነ፣ በመተት በማርት የሚገለጥ ስላልሆነ ኃይለ እግዚአብሔር መሆኑንም አላወቁም። ስለዚህ መጨረሻቸው ምንድን ነው የሆነው? የእነዚህ ሰዎች በትር እንዲያውም የተዋጡት በአሮን በትር ነው ማለት ነው። የጠንቋዮች መተት ቢደረደር፣ የአስማተኞች ማርትና ጥንቆላ ቢደረደር፣ ለጊዜው የመሰለ ምልክት ቢያሳይም በአሮን በትር መዋጣቸው ግን ምንን ያሳያል? ኃይለ እግዚአብሔር እነዚህን ሁሉ ድል የሚያደርግ እንደሆነ የእግዚአብሔር ኃይል የእግዚአብሔር ተአምር ከነዚህ ሁሉ በላይ መሆኑንና እንዳልነበሩ አድርጎ ማጥፋቱን። ዛሬም በህይወታችን ውስጥ ስንኖር ብዙ የሚገዳደሩ ጸሎት ስናደርግ በህይወታችን ላይ እግዚአብሔርን ስንለምን የሚገዳደር ፈተና ይገጥማል። አንዳንዶቹ በመተት በሟርት እንደዚህ ይፈተናሉ። ያ ሁሉ ፈተና ግን የእግዚአብሔር ኃይል የተገለጠለት እንደ ጠንቋዮቹ በትር ያልነበረ መሆኑን ጭምር የሚያሳይ መንፈሳዊ ምስጢር ያለበት ነው ማለት ነው። አመሰግናለሁ መምህር። እዚሁ ዘጸአት ምዕራፍ 7 ቁጥር 14 ላይ ይጀምራል። አስሩ መቅሰፍታት ይጀምራሉ። በእነዚህ መቅሰፍቶች እግዚአብሔር ቀጧቸዋል እና እነዚህ ሁሉ የተፈጠሩ ምንም እኛ ሊጎዱ የማይችሉ የነበሩ ፍጥረታት ናቸው እና እግዚአብሔር እንደው በእነዚህ መቅሰፍት ፈርዖንን ሊቀጣው የቻለበት ምክንያቱ ምንድን ነው? ለተመልካቾቻችን ቢያስረዱልን። ፈርዖን መጀመሪያ ላይ እግዚአብሔርን አላውቅም ብሎ ነበር። በተለመደው አራዊት ቢመጣበት፣ በተለመደው ለምሳሌ ዘንዶ ቢያሳድደው፣ አንበሳ ቢመጣበት ኑሮ ህገ ልማድ ነበር የሚመስለው። በተቃራኒ የሚያደርግ አምላክ አለ ብሎ ሊረዳ አይችልም ነበር። እግዚአብሔር ደግሞ በሚጣላ ጊዜ በፈጠሩ ፍጥረታት ሁሉ ይቀጣል። ለምሳሌ ዳንኤልን አንበሳ እንኳን እግሩ ጋር ቀርበው ሲላመዱት ነው የምናይ። በአዲስ ኪዳንም ስንመለከት እና አቡነ ገብረ መንፈስ ቅዱስ እና አቡነ ሳሙኤል በአናብስት በአናምርት ላይ ሲሄዱ እና አቡነ አረጋዊ በዘንዶ ሲሄዱ የዳዊት መዝሙር መዝሙር 91 ቁጥር 13 ላይም ወትከይድ አንበሳ ወከይሴ ላይ አንበሳ ወከይሴ ትጽያን ተብሎ ተጽፎ እናገኘዋለን። በአንበሳ ላይ ትጫናለ ዘንዶውን ተኩላውን ሁሉ ትገዛለ ተብሎ ተጽፎ የምናገኘው ሀሳብ ነው ያለው። በፈርዖን ላይ ያመፁት ግን ከዚህ በተቃራኒ የነበሩት ናቸው። ይሄ የእግዚአብሔር አምላክነትና ከህገ ልማድ በተቃራኒ የሚቀጣ መሆኑን ለማሳየት የመጡ ናቸው እነዚህ መቅሰፍታት ማለት ነው። መቅሰፍታቱም አስር ናቸው። በነገራችን ላይ አስሩ በራሱ 11ኛው የፍጻሜ ስለሆነ ማለት ነው። አስሩ መቅሰፍታት የሚያሳዩት አስርቱ ቃላትን ወሌላ መንፈሳዊ ትርጓሚያቸው ብትጠብቁ ከነዚህ መከራዎች ትድናላችሁ፣ ባትጠብቁ ግን እንደ ፈርዖን ትጠፋላችሁ የሚል መንፈሳዊ ትርጉም ያለው ሲሆን፣ ሌላው ደግሞ በእነዚህ ውስጥ እርሱ የፈጸመባቸው ግፎች ነበሩ። ለምሳሌ የግብፅ ውሃ ለምንድን ነው የደማው የሚለውን የግብፅ ውሃ ላይ ደም ነበረ። ለምሳሌ ከአባይ ነው የሄደው ከኢትዮጵያ የሄደው እዚህ ላይ ውሃ እያለ እነሱ ጋር ደም የሆነበት ምክንያት የእስራኤላውያን ልጆች እየተወለዱ እየተጣሉ የነበሩት ባህር ውስጥ ነበር ማለት ነው። ባህር ውስጥ ሲጣሉ የሕፃናቱ ደም እዛ ውስጥ ስለነበረ እግዚአብሔር ሲፈርድበት የግፉን ቀን ቆጥሮ ያን ውሃ ነው
ደም ያደረገበት ማለት ነውና በአጠቃላይ ባጭሩ ይሄንን ያሳያል ማለት ነው። አመሰግናለሁ መምህር። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ከዚህ እንግዲህ የመጨረሻው መስፈት ከፈሮን በቤተ መንግስት ከሚቀመጠው የበኩር ጀምሮ እስከታች ድረስ የበኩር ልጅን እግዚአብሔር ሊያጠፋ ለሙሴ አጠፋለ ብሎ ነግሮታል። በዚህ ምክንያት መስዋዕት በግ ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጸጉሩ ያላረረ በግ ያንዳመት ጠቦት ሆነ ነው የሚለን እዚህ ምዕራፍ 12 ቁጥር 1 ጀምረን ስናነብ እንዲሰውና ከደሙን መቃን ጉበኑን እስራኤላውያን እንዲረጩ። በዚህ ጊዜ መልአከ ሞት ሲመጣ የእስራኤላውያን የበኩር ልጅ እያለፈ የግብፃውያንን ከፈርዖን ልጅ ጀምሮ እስከታች ድረስ የበኩር ልጅ የሆነውን ሁሉ እንደሚገድል ነገራቸው። ይሄ 11ኛው መስፈርት ማለት ነው። እና በዚህ መስፈርት እስራኤላውያን ሞት አላገኛቸውም፣ ግብፃውያን ደግሞ የበኩር ልጆቻቸው ሁሉ በጠቅላላ አንድም ሳይቀር ሞተውባቸዋል። ይሄ እንዴት ነው? መንፈሳዊ ትርጉሙም እንደው ለፈርዖንስ የበኩር ልጁ እንዲሞትበት ያደረገበት እንደው ምንድን ነው? አንደኛ ፈርዖን ብዙ ቅጣቶችን ተቀጥቷል። የመጨረሻው የቀረው ይሄ ነው፣ ወይም ደግሞ የእርሱ መጥፋት ነው የሚቀረው ማለት ነው። ብዙ ቅጣቶችን ተቀጥቶ ግን አልተመለሰም። እግዚአብሔር ሲጣላ አይማታም በእጁ ያሳዝናል እንጂ በከፍቱ በልጁ የሚል የአባቶቻችን ብሂላዊ ግጥም አለ። ይሄ የሚያሳየው ምንድን ነው? እግዚአብሔር ሲጣላ በእንስሳት እልቂት፣ በአዝመራ እልቂት፣ በበረዶ፣ በሁሉ ነገር አየው። በሚዳሰስ ጨለማ፣ ለዛውም በዓለም ላይ የሚዳሰስ ጨለማ የለም፣ በርባሮስ ነው በዚህ የሚታወቀው። ይህን ሁሉ አድርጎ ስላልተመለሰ መራራ ሀዘን የሚባለው የመጨረሻው የልጅ ሀዘን ነው፣ ለዛውም የበክር ልጅ። ሰው በክር ልጁን የተለየ ይወዳልና በዚህ ይቀጣው ዘንድ ወደደ። በሁለተኛ ደረጃ እስራኤላውያን ወንድ ልጆቻቸው አልቆባቸው ስለነበረ ለቅሶን ይየው፣ ሀዘንን ይየው፣ የልጅን ሞት ይየው ብሎ ነው። እስራኤላውያን ግን በዚህ ጊዜ ልጆቻቸው እንዲሞቱ እግዚአብሔር አላደረገም። አንደኛ ከዛ በፊት ብዙ ልጆች አልቆባቸው ስለነበረ ያን መከራቸውን ስላየ በፈርዖን ቤት ሀዘን ሲነግስ በእስራኤላውያን ቤት ደስታ እንዲሆን እግዚአብሔር አድርጓል። ለዚህም ምክንያት የሰጣቸው ወይም ደግሞ ያደረገው ምንድን ነው? ዓመት የሞላው ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጠጉሩ ያላረረ ዓመት የሆነው ጠቦት በ10 ዋጅተው በ14 እንዲያርዱት ሲያርዱትም ደግሞ ከሁለት እጅ ብርሃን አንድ እጅ ጨለማ ተጠቅመው 7 10 12 ነው እንዲያርዱት አድርጎ አዟቸዋል። ያንም ደግሞ መቃን መድረኩን ደሙን እንዲረጩት አድርጓል። በነገራችን ላይ ይሄ ለጊዜው እስራኤላውያን መልአከ ሞት ያን እያየ እያለፈ ከሞት የሚታደጉበት የሚድኑበት ሚስጥር ሲሆን፣ ፍጻሜው ግን ለእስራኤላውያን ዘስጋ ካለው ጥቅም ይልቅ ለእስራኤላውያን ዘነብስ ያለው ነው። ይሄ ትልቅ ሚስጥር ሆኖ የምናገኘው እስራኤል ዘነብስ ወደ ሐዲስ ኪዳን ትርጉም ነው የሚሄደው ማለት ነው። ይሄ በበግ የተመሰለው ጌታችን ኢየሱስ ክርስቶስ ነው። በሐዲስ ኪዳንም የተነገረው ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ተብሎ ነው። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ተብሎ ነው ተጠርቶ የምናገኘው። ታላቁ ሊቅ አባ ሕርያቆስም ኦ በግ ዘይከሰተ አፉ በቅድመ ዘይቀርጾ ነው ያለው። እና በግ በሚሸልቱት ፊት ከፀሐይ የምድንበት ከቁር የምጋረድበት ጠጉሬን ይሸሉትኛል ብሎ የማይናገር በግ ምን ይረቅ ምን ይደንቅ ይለዋል። በግ የተባለው ኢየሱስ ክርስቶስ ነው። ዓመት የሆነው የሚለው ደግሞ ዓመት የበግ በግ በዓመቱ ጎልማሳ ወይም ደግሞ በእኛ አነጋገር ጎረምሳ ወጣት የምንለው ነው። ጌታ ኢየሱስ ክርስቶስም በፍጹም ወጣትነቱ በ30 ዓመት ውስጥ መሰቀሉን የሚያሳየን ማለት ነው። በ30 ዓመት ማለት 40 ሳይሞላው 40 ቤት ሳይሄድ መሰቀሉን የሚያሳየን ሲሆን፣ ሌላው ጠጉሩ ቀንዱ ያልከረከረ ጠጉሩ ያላረረ ጥፍሩ ያልዘረዘረ ማለት ምክንያተ ኃጢአት ስህተት በአፉ በአንደበቱ በገቢር በሐልዮ ያልተገኘበት ሆኖ መሰቀሉን ያሳያል ማለት ነው። ይሄ ሁሉ ታሪኩ ወደ አዲስ ኪዳን ነው የሚመጣው። ዕለተ ዓርብን ያሳየናል። ሁለት እጅ ብርሃን አንድ እጅ ጨለማ የሚለውም ጌታ ኢየሱስ ክርስቶስ በዕለተ ዓርብ በሚሰቀልበት ሰዓት ከጧት እስከ 6 ሰዓት ፀሐይ ነበር። ጌታ ሲሰቀል ጨለመ። ከዛ በኋላ ደግሞ ከ9 ሰዓት በኋላ ደግሞ ብርሃን ሆኗል ማለት ነው። ስለዚህ ያንን ዕለተ ዓርብን ያሳየናል። 7 ሆናቸው ማለቱ 7 በነሱ ፍጹም ነው ፍጹማን ሆናችሁ የሚል ነው። በእኛ ደግሞ 10 ፍጹም ነው 10 ሆናችኋል። 12 ለጊዜው 12ቱ ነገደ እስራኤል ስለነበሩ ማለት ነው የሚድኑበት። ፍጻሜው ግን 12ቱን ሐዋርያት የሚያሳይ ነው። አበላሉንም ነግሯቸዋል። ለምሳሌ ከዚህ ላይ ምንድን ያላቸው ቅቅሉን፣ ብርንዶውን፣
አትውሉ ዝግኑን አትውሉ ሏቸዋል። ይሄ ቅቅል ዝግኑን አትውሉ ማለት ሙስና መቃብር አግንቶታል አትበሉ የሚለውን የአዲስ ኪዳን ትርጉም ሚስጥር የሚሰጠን ሲሆን፣ ብሩንዶው ደግሞ ያልተጠበሰ ከመሆኑ የተነሳ ደም ነው። እስመ ነፍስ ተሐድር በደም እንዲል፣ ስለዚህ ነፍስ የተለየው መለኮት የተዋህደው ስጋን ተቀብለናል ብለው ብላችሁ ይህንን አምናችሁ ተመገቡ ለማለት የስጋውና የደሙን ሚስጥር ነው። ደሙም የሚያሳየው ቀቡት መድረኩ ላይ ያለው ለጊዜው መልአከ ሞት ያን እያየ ያልፍ ነበር። ፍጻሜው ግን ስጋውን ደሙን ተቀብለው በንስሐ ተመልሰው በሚኖሩ ምዕመናን ዘንድ አጋንንት ስልጣን እንደ ለለው ወይም ሁለተኛ ሞት እንደማይሞቱ፣ ያ የአንዱ ሞት የኛ የሁለተኛ ሞት የስጋ ሞት ሳይሆን የነፍስ ሞት ምሳሌ ሆኖ ስለሚያገለግል ሞታ ለነፍስ ረቂቅም እግዚአብሔር እንዲል ሁለተኛ እንደማይሞቱ ሕያዋን ሆነው እንደሚኖሩ። ለዚህ ነው እኮ በዮሐንስ ወንጌልም ምዕራፍ 6 ቁጥር 56 ላይ ዘበላ ስጋዬ ወዘሰቴ ደሜ በሕይወት ዘላለም፣ ሕይወት የሚጀምረው በብሉይ ኪዳን ነው ምሳሌ ስለሆነ ነው እንጂ እስራኤላውያን ከሞት የታደጉ የዳኑበት በግ ምሳሌ የሆነለት ኢየሱስ ክርስቶስ ስጋውና ደሙን በሰጠን ጊዜ እኛ ሕያዋን ሆነን እንደ መላእክት ሆነን እንኖራለን ማለት ነው። ይህን ያሳያል። እሺ መምህር አመሰግናለሁ። እዚሁ ዘጸአት ምዕራፍ 13 ቁጥር 21 ላይ ተጽፎ እንደምናነበው እግዚአብሔር እስራኤልን እየተንከባከበ ነው ሲመራቸው የነበረና ቀን በአምደ ደመና ሌሊት በአምደ እሳት ይመራቸው ነበረ ይላል። እና ይህ አምደ ደመና አምደ እሳት እንደውም በአራቱ አቅጣጫ ሁሉ እንደሆነ አባቶቻችን በትርጓሚያቸው አስቀምጠዋል። እና ይህን ለተመልካቾቻችን ቅዱስ ያሬድን መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት በማለት ወስዶታል። እስራኤላውያንን ቀን ቀን በደመና ሌሊት ሌሊት በእሳት ብርሃን። ደመናው ራሱ አባቶቻችን ከሰባት ከፍለው ነው የሚመለከቱት። አንደኛው ከፍሎ ፀሐይን ይጋርዳል። የፀሐይ ብርሃን ከባድ ነው። ደመናው ራሱ ቀልጦ ወይም ደግሞ የፀሐይ ብርሃን በራሱ ላይ ያርፉበት እስራኤላውያንን የሚታደግ ነው። አንደኛው ከታች እንደ ጫማ ሆኗቸው ያገለግላቸዋል። አንደኛው በቀኝ አንደኛው በግራ ይሆናል። አንዱ በፊት አንዱ ከኋላ፣ አንዱ ደግሞ በጣም ወደፊት ሂዶ ተራራውን የጎደጎደውን እያስተካከለ እየደለደለ መንገዱን እያቃና። ይሄ የሚያሳየው ምንድን ነው? እግዚአብሔር ጥባቆቱን ወይም ደግሞ እግዚአብሔር ለወዳጆቹ ያለውን መጠበቅ፣ እግዚአብሔር ከፀሐይ ኃይል ጭምር የሚጠብቅ ከጠላት እይታ የሚሰውር አምላክ መሆኑንና እንዲህ አድርጎ እንደመራቸው የሚያሳየን ነው ማለት ነው። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ከወደ ምዕራፍ 14 ስንሻገር ምዕራፍ 14 ቁጥር 1 ላይ እንግዲህ እስራኤል ቀይ ባህርን መሻገራቸውን ነው የሚነግረን። የፈርዖን እስከ መጨረሻው የመጨከንና እስራኤልን የማሳደዱ እዚህ ላይ ምዕራፍ 14 ላይ እስራኤላውያን በሰላም መሻገራቸው፣ ግብጾች ወይም ፈርዖን ከነሰራዊቱ በባህሩ ወይም በቀይ ባህር ሰጥመው ቀርተዋል እና ይሄ እንደ መጽሐፍ ቅዱስ ከመጽሐፍ ቅዱሱ ከተጻፈው ውጭ ያለውን መንፈሳዊ ትርጉምና የሚያሳድዱ ሰዎች እንደው መጨረሻቸው ምንድን ነው የሚለውን ሁሉ የሚያሳይ ስለሆነ ጠቅለል አድርገው ለተመልካቾቻችን ያብራሩልን። ፈርዖን መጨረሻ እስኪጠፋ ድረስ የጨከነበት ምክንያት ምንድን ነው? በአስሩ መቅሰፍታት ተምሮ ቢሆን ኑሮ ይድን ነበር፣ አልተማረም። ቅድም ለመግለጽ እንደፈለግኩት አስሩ መቅሰፍታት ሲያመጣ እነዚህ መቅሰፍቶች ትእዛዝ ናቸው፣ ከእግዚአብሔር የመጡ ትእዛዞች ናቸው። አስርቱ ቃላትን ብታከብር ትድናለህ፣ ባታከብር ግን ትጠፋለህ የሚል ቃል ስላለበት ፈርዖን በጭካኔው ምክንያት እስከ መጨረሻ እንዲጠፋ ምክንያት ሆኖታል ማለት ነው። እስራኤላውያን ግን እንዳይሞቱ ከሆኑበት አንዱ ፈነው መላኩ አዳኖሙ ሰጠቀ ባሕረ ወአእለፎሙ፣ መላኩን ልኮ አዳናቸው፣ ባሕሩንም ከፍሎ አሻገራቸው። ከዚህ ዘጸአት 14:19 ላይም በእስራኤላውያን ሰራዊት ፊት የነበረው የእግዚአብሔር መልአክ በማለት ይገልጸዋል። እዚህ አንጻር ነው በዓሉንም ለቅዱስ ሚካኤል ሰጥተን የምናከብረው። መልአኩ ይመራቸው ስለነበረ፣ ሙሴም ከእግዚአብሔር ጋር ይነጋገር ስለነበረ በዚህ ምክንያት እስራኤላውያን ባሕሩ ተከፍሎላቸው፣ ሙሴ በበትሩ ባሕሩን ሲመታው ባሕሩ ተከፍሎላቸው በሰላም ተሻግረዋል ማለት ነው። ይሄ እግዚአብሔርን የሚገዳደሩ ሲቆጣ የማይሰሙ በትንሹ የማይማሩ ሰዎች ፍጻሜ ነው የፈርዖን ታሪክ ማለት ነው። እና ዛሬም ለሌሎች ሰዎች ማስተማሪያ የሚሆን ነው። እግዚአብሔር ሲናገር የማይሰሙ እግዚአብሔር ሲቀጣ ሲገስጽ የማይሰሙ ሰዎች ፍጻሜያቸው ጥፋት እንደሆነ ያሳያል። ሌላው በዛ ባህር ላይ የጠፋበት ምክንያት ቅድም እንደገለጽ ነው የእስራኤል ልጆች ባህር ይጣሉ ስለነበሩ በዛ ባህር ላይ ይጠፋ ዘንድ እግዚአብሔር ደግሞ መጥፊያው አድርጎ ስላዘጋጀው ነው።
ውሃ ደግሞ እንግዲህ ለፈሮን ጥፋት ሆኖበታል። የጥፋት ብቻ አይደለም የህይወቱም ሆኖ ደግሞ በሰባት ካት በፈሮን የጥፋት ጥፋት እንደሆነ በጥምቀት ደግሞ የድህነት የሆነ ማለት አንድ ነገር ለውዙ መጠቀም የሚችል እንደሆነ እግዚአብሔር ያሳያል። ወደ መንፈሳዊ ትርጉሙ ስንሄድ ግን በአጠቃላይ እዚህ ላይ የምናያቸው ሶስቱን ነገር ነው። ግብፅን፣ ፈሮንንና ሙሴን ነው የምናይ ማለት ነው። ይህን ያየን እንደሆነ በመጀመሪያ ፈሮን የዲያብሎስ ምሳሌ ነው። እስራኤላውያን ደግሞ የነፍሳት ምሳሌ ናቸው። ፈሮን ለብዙ ዘመናት እስራኤላውያንን ቀጥቅጦ የገዛቸው እንደነበረ፣ ዲያብሎስም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ በሚል የተፈረመ ወይም ቃል ምክንያት በጨለማ አጽንቶ በእሳት እያቃጠለ በመከራ ነፍሳትን ለብዙ ዘመናት ሲገዛ ኑሯል ማለት ነው። ወዶም አለመልቀቁ ሁለቱ ይመሳሰላል። ልቀቅ በሚባልበት ጊዜ ዲያብሎስም ወዶ አልለቀቅም፣ በመስቀል ተቀጥቅጦ ነው ነፍሳትን ሊለቅ የቻለ እንጂ ወዶ ሊለቅ አልቻለም። ይህም ዲያብሎስና ፈሮን የሚመሳሰሉበት ሁኔታ ነው ማለት ነው። ፈሮን መጨረሻ ላይ ባህር ኤርትራ ላይ እንደሰጠመ፣ ዲያብሎስም ያለ ድነት ያለ ንስሐ ያለ ምሕረት ስላሴ ምሕረት የማይሰጡት እሱም ምሕረት የማይጠይቅ ሆኖ በሲኦል ውስጥ የመቅረቱ ምሳሌ ነው ማለት ነው። ይሄ ብቻ አይደለም። የኤርትራ ባህር በሌላ ትርጉም ጥምቀት ተብሎ ይወሰዳል። እስራኤል ማለፋቸው እንደመጠመቃቸው ይሆናል። እስራኤል እንዳለፉ ወደ ከነአን ነበር ጉዟቸው። ሁሉም ግን አልገቡም ወደ ከነአን። ለምንድን ነው ወደ ከነአን ያልገቡት ሲባል በዛ ውስጥ ያንጎራጉሩ ነበር፣ በእግዚአብሔር ላይ ይነሱበት ነበር። ሰውም ስለተጠመቀ ብቻ ገነት መንግስተ ሰማያት የማይገባ መሆኑን ምግባር ትሩፋት ሰርቶ ወደ ገነት ወደ መንግስተ ሰማያት መግባት እንዳለበት የሚያሳይ ነው ማለት ነው። መንፈሳዊ ትርጉሙ ባጭሩ ይህንን ይመስላል። አመሰግናለሁ መምህር። እንግዲህ በመጨረሻ በዓለ ቅዱስ ሚካኤልን ለሚያከብሩ ሰዎች በዓሉን ስናከብርስ እንዴት አድርገን እናክብረው ባጭሩ? እንግዲህ መጻሕፍት በዓላት የሚከበሩት አንድም ለበረከት አንድም ለትምህርት ነው። ወኩሉ መጽሐፍ ተጽፈ ለተግሣጽ እዚያነ። በዓሉን ስናከብር በረከት እናገኛለን፣ ታሪኩን ስናስብ ደግሞ በሕይወት እንማራለን ማለት ነው። ስለዚህ በሕይወት ስንማር እንደ ፈሮን እንዳንሞት፣ እንደ እስራኤላውያን ደግሞ ሕያዋን ሆነን እንድንኖር ራሳችን ማዘጋጀት። ይሄ መጽሐፍ ቅዱስ ክፍል በፈሮን ላይ ስንመለከተው ዛሬም የተናጠል ሕይወታዊ ማንነታችን ይመለከታል ማለት ነው። ማንም ሰው ክፋትን ሲያጠምድ የሚያገኘው ክፋትን ነው፣ ሕይወትን ሲያጠምድ ሲያስቀድም የሚያገኘው ሕይወትን ነው። ስለዚህ መልካም ሰርቶ ክፉ የሚጠብቅ የለም፣ ክፉ ሰርቶ መልካም የሚጠብቅ የለም። ይህንን አባቶቻችን እስራኤላውያንን ህይወት የፈሮንን ሞት ጥፋቱን እንዳንደግመው በእስራኤላውያን ህይወት እንድንደሰት እንድንጽናና ከመኖራቸው ህይወቱን ከመልመዳቸው የተነሳ ቅኔ ይቆጥሩበታል፣ ይዘርፉበታል። ግፍ ዘመኑ ቢበዛ እንኳን የተረሳ ቢመስል በግፈኛው ባለቤት ላይ ሳይደርስበት አይቀርም። እስራኤል እንኳን ፈሮንን ውሃ አሸክመውታልና በማለት ይናገራል። ውሃ ውስጥ ይቀበሩ የነበሩ እስራኤላውያን ጡብ በመስራት በውሃ በማውካት ብዙ ስቃይ እየደረሰባቸው ይኖሩ የነበሩ እስራኤላውያን ለዘላለም ከትከሻው ከጫንቃው ላይወርድለት ውሃ አሸክመውት ቀርተዋል ፈሮንን ማለት ነው። ስለዚህ እዚህ ጥፋት ጥፋትን ከህይወት ደግሞ ህይወትን ተምረን እኛም እንደ ፈሮን እንዳንጠፋ እግዚአብሔር እንዳይቀየመንና እንዳይቀጣን ልንማርበት ያስፈልገናል። ሌላው ደግሞ የመላኩን ተራዳኢነት ማየት የታየን መልአክ እግዚአብሔር አውደሙ ለለ ይፈርህ ወያድነውም እግዚአብሔር በሚፈሩ ዙሪያ ይሰፍራል ያድናቸውማል እንደተባለ እስራኤላውያንን ሲያድናቸው እንመለከታለን። ስለዚህ ለመላእክት ልዩ ክብር የተሰጣቸውን የጸጋ የማማለድ የቃል ኪዳን ክብር ሰጥተን ልናስባቸው ይገባል ማለት ነው። እንኳን ለመላኩ ቅዱስ ሚካኤል መታሰቢያ ለእስራኤላውያንም ከግብፅ ባርነት የወጡበት ቀን በሰላም አደረሳችሁ ማለት ፈልጋለሁ። አመሰግናለሁ። አመሰግናለሁ መምህር። ተመልካቾቻችን እንግዲህ ስንወያየው የነበረ የእስራኤላውያን ከግብፅ የመውጣት ህይወት በመጽሐፍ ቅዱስ በአጭሩ ለመቃኘት ሞክረናል። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን፣ ይቆየን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1024551669 በአቢሲንያ ባንክ 7374475 በአዋሽ ባንክ 0132 05 50
0 በወጋገን ባንክ 0 8 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።